በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቃል ኪዳኑ ታቦት በኢትዮጵያ የቃል ኪዳኑ ታቦት በኢትዮጵያ ከሰው ልጆች አባት ከአዳም ወገን የሆነ እግዚአብሔር በሕዝብ ኃጢአት ያልቀጣው ፍጥረታት በንፍር ውሃ ሲጠፉ በእግዚአብሔር ፊት ንጹሕ ጻድቅ ሆኖ የተገኘ ኖኅ ከጥፋት ውሃ በኋላ ለሦስቱ ልጆች ምድርን ሲያካፍል የኖኅ ልጅ ካም ዕጣው ወደ ሆነው ከቤተሰቡ ጋር ማንም ሰው በሌለበት በአትባራ በኩል አልፎ የተራሮች ሰንሰለት ወደሚገኝባት አገር ወደ ኢትዮጵያ አቢሲኒያ ገባ። የአባቶቻችን ሀገር ኩራት ውበታችን የእግዚአብሔር ሀገር የሆነች ኢትዮጵያ ከአዳም ወንዶች ልጆች የትውልድ ግንድ አስረኛው ወንድ ልጅ በሆነው በኖኅ ልጅ ካም የሰው ዘር ኑሮ ተጀመረ። እግዚአብሔር በሰው ልጆች ኃጢአት አዝኖ ምድርን በጥፋት ውሃ ሲቀጣት በፊቱ ጻድቅና ንጹሕ ሆነው ከተገኙት 8 ነፍሳት ሕይወት በምድር ተጀመረች። ዳግም ምድር በሰው ስትሞላ ፍጥረታት ሲበዙ እግዚአብሔር በብሩህ ደመና እየተገለጸ ከተመረጠው ከነቢዩ ሙሴ ጋር ይነጋገር ነበር። ሙሴ ሕዝበ እስራኤልን እንዲመራ የእግዚአብሔር ሕዝብ ወተትና ማር ወደምታፈልቀው ርስት ከነዓን እንዲያወርሳቸው በእግዚአብሔር የተመረጠ ነቢይ ነው። ከእግዚአብሔር እጅ ሁለቱን የቃል ኪዳን ጽላት የተቀበለው በሲና ተራራ ላይ ከእግዚአብሔር ጋር የተነጋገረ የዕብራውያኑ መሪ ነቢዩ ሙሴ ኢትዮጵያዊቷን ነበር ያገባው። እግዚአብሔር ለሰው ልጆች ከፈጠራት ከኤዶም ገነት የሚፈሰው ወንዝ አንዱ ጊዮን የኢትዮጵያን ምድር ሁሉ ይከብ ነበር። ኢትዮጵያ በገነት ፈሳሽ ወንዞች የተከበበች በእግዚአብሔር የተመረጠች ቅዱሳን የሚኖሩባት ጻድቃን የሚጠጉባት ሀገር ናት። ኢትዮጵያዊነት የማይለወጥ መልክ፣ የማይቀየር ስብዕና፣ ኩራትና ፍቅር ነው። እግዚአብሔር ነቢይ ኤርሚያስን ከጉድጓድ አውጥቶ ከሞት ያዳነው ኢትዮጵያዊው ጃንደረባ አቤሜሌክ ነው። ኢትዮጵያዊነት ርኅራኄ፣ ኢትዮጵያዊነት ፍቅር፣ ኢትዮጵያዊነት ሕይወት ነው። ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበታተኑት ልጆቼ ቁርባኔን ያመጣሉ ብሎ እግዚአብሔር በሕያው ቃሉ የተናገረለት እውነት ነው ኢትዮጵያዊነት። እጆቿን ወደ ፈጣሪዋ ተዘርግተው ለዓለም ምሕረትን የምትለምን ሀገር ናት ኢትዮጵያ። በእግዚአብሔር የከበረች የገነት ፈሳሽ ውሃ የከበባት ሀገረ እግዚአብሔር ኢትዮጵያ የትላንት ማንነቷን የሚያወሩላት ብዙ ቅዱሳን ምስጢራት አሏት።
ኢትዮጵያ ከእስራኤል እኩል ህገ ልቦናን ይዛ ከእስራኤል ቀጥላ ህገ ኦሪትን የተቀበለች ሀገር ናት። ዓለም ከጨለማ ሳይላቀቅ ብርሃን የነበረባት ሀገር ናት ኢትዮጵያ። ስልጣኔ ሳይሰለጥን ጥበብ ባለም ሳይስፋፋ የብልሆች ብልህ ሀገር ነበረች ኢትዮጵያ። በዘመነ ኦሪት ከክርስቶስ ሰው መሆን 1000 ዓመት ቀድማ ነበር ኢትዮጵያ የህገ ኦሪትን ስርዓት በሀገር ደረጃ የተቀበለችው። እንደ እስራኤል ዘስጋ በኦሪት ህግ እየተመራች በነቢዩ ሙሴ ስርዓት እየኖረች የኦሪትን መስዋዕት ተሰዋ እግዚአብሔርም በመኩራብ ታመልክ ነበር ኢትዮጵያ። የኢትዮጵያዊነት መነሻ የአባቶቻችን ክብርና የሃይማኖታችን መሰረት እግዚአብሔር ለምስጢር ያዘጋጃት ታላቅ ስፍራ አክሱም ኢትዮጵያዊነት የታወጀባት ሃይማኖት የተሰበከባትና የተተከለባት ስፍራ ናት። ንጉስ ኢትዮጵስ በ2550 ዓመተ ዓለም አካባቢ አክሱማ የተባለ ልጅ እንደነበረውና በዚያ ዘመን አካባቢ እንደተቆረቆረች ይነገራል። የእምነታችን ቅድመ መሰበኪያ የኢትዮጵያዊነት መሰረት አክሱም። የኩሽ ልጅ ኢትዮጵስ አክሱማይ በሱ ስም እንደተሰየመች ይነገራል። በሌላ አገላለጽ አክሱም የሚለው ቃል ከአገውኛ የተወረሰ ሲሆን በአገውኛ አሁ ማለት ውሃ፣ ሱም ደግሞ በሴም ቋንቋ አለቃ ማለት ነው። ሁለቱ ቃላት በአንድነት ሲጠቃለሉ ያለቃ ውሃ ማለት ነው። አሁን በአክሱም ከተማ አካባቢ የሚገኘው የከተማው ህዝብ የሚጠቀምበት ማይሹም የሚባለው የውሃ ማጠራቀሚያ ግድብ ይህንን ታሪክ ያጠናክራል። ለኢትዮጵያ የክርስትና እምነት እናትና ለስልጣኔዋም ለባህሏም መነሻ ምንጭ ናት አክሱም። የጥንት ኢትዮጵያውያን በሳባ በግዕዝ ቋንቋዎች ይጠቀሙ እንደነበር ቢነገርም የአክሱም መንግስት ቋንቋ የሴም ቋንቋ ዘርፍ የሆነው ግዕዝ ነበር። በአክሱም ከነገሱት ቀደምት ነገስታት መካከል ስሟ ከብሮ የሚጠራው ንግስት ንግስተ ሳባ ናት። ንግስተ ሳባ በኢትዮጵያውያን ዘንድ ማክዳ ተብላ ትጠራ ነበር። በመድኃኒታችን ቃል ኪዳን መሰረት ደግሞ ንግስት አዜብ ወይንም የደቡብ ንግስት ተብላ ትጠራለች። ቅድመ ልደተ ክርስቶስ 1000 ዓመት ገደማ ንግስት አዜብ ወይንም ማክዳ በኢየሩሳሌም ነክሶ ስለነበረው ንጉስ ሶሎሞን ጠቢብነት ለመጀመሪያ ጊዜ የሰማችው ታምሪን ከተባለው አገልጋዩዋ ነበር። መጽሐፍ ቅዱስ ስለ ንግስተ ሳባ ሲናገር የሳባም ንግስት በእግዚአብሔር ስም የመጣላትን የሰሎሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች ይላል መጽሐፈ ነገስት ቀዳማዊ ምዕራፍ 10። አገልጋዩዋ ታምሪን ነጋዴ ሲሆን 520 ግመሎችና 73 ያህል መርከቦች ያሉት ነበር። ንጉሥ ሶሎሞን ቤተ መቅደሱን ይሰራ ዘንድ በወደደ ጊዜ ለቤተ መቅደሱ መስሪያ የሚሆን ዕቃዎችን እንዲያመጡለት ሀብታም ነጋዴያንን ያፈላልግ ነበርና ከኢትዮጵያዊው ሀብታም ነጋዴ ከታምሪን ጋር ተገናኘ። ንጉሱ ከአረብ አገር የሚያስፈልገውን ቀዩን ወርቅ፣ ጥቁሩን የማይነግዝ እንጨትና ሰምፔር የተባለውን እንዲያመጣለት አዘዘው። ታምሪንም ንጉሱ የፈለገውን ሁሉ አመጣለት። ንጉስ ሶሎሞን ለታምሪን የሚሻውን ሁሉ ከገንዘቡ አብልጦ ሰጠው። ነጋዴው ግን እጅግ ብልህ ነበርና ከንጉሱ ጋር በነበረው ቆይታ የንጉስ የሶሎሞንን ጥበብ ያስተውልና ያደንቅ ነበር። በዳገሩም በተመለሰ ጊዜ ለንግስቲቱ በንጉሱ ዘንድ ያየውን ያስታወሰውን በየቀኑ ይነግራት ነበር። እሷም አገልጋዩዋ ከሆነው ከዚህ ነጋዴ በሰማችው ነገር ትደነቅ፣ በልቧም ወደ ሶሎሞን ዘንድ ለመሄድ ታስብና ከፍቅሯ ብዛት የተነሳም ታለቅስ ነበር። በመጨረሻም ለመሄድ ቆርጣ ተነሳች። ለመንገዷ የሚያስፈልጋትን ለንጉሱ የሚቀርበውን ገጸ በረከት
ለመኳንንቱ የሚሰጠውን ስጦታ ሁሉ አዘጋጅታ መንገዱ
በራሱ ላይ ዘውድ በጣቱ ላይ ቀለበትና ላይን የሚያጥበረብር የክብር ልብስ አለበሰው ከርሱም ጋር በሚታይበት ቦታ በዙፋን ላይ አስቀመጠው። ታምሪንም የተላከውን መልእክት ለንጉሱ አደረሰ። ንጉስ ሰሎሞን ግን የልጄ እግዚአብሔር የሰጠኝ የበኩር ልጄ ኃይሌ ነውና በእስራኤል ላይ አነግሰዋለሁ እንጂ ለንግሥት አልሰጣትም አለ። ልጁ ግን ፈቃዱ በእስራኤል መንግሥት ሳይሆን በኢትዮጵያ ንጉሥ ሆኖ መኖር መሆኑን በአጽንኦት በመግለጹ አማካሪዎቹን ሹማምንቱንና የቤተ መንግሥቱን ታላላቆች ሁሉ ሰብስቦ ይህን ልጅ እሺ ማሰኘት አልቻልኩም፣ እነሆ አሁን የምነግራችሁን ስሙኝ። በቀኜና በግራዬ የምትቀመጡ ሁሉ ከልጆቻችሁ ጋር በኢትዮጵያ እንድናነግሰው ፍቀዱ። ልጆቻችሁም እንዲሁ አለቃ ሆነው በቀኝና በግራ ይቀመጡ። እናንተ ሁላችሁ አማካሪዎችና መኳንንት በኩር ልጆቻችሁን እንሰጠው ዘንድ ፍቀዱለት፣ መንግሥት ይሆናልና አላቸው። እነርሱም ፈቃዳቸው ሆነ። ቅባ መንግሥቱን የሚጣፍጥ ሽቶ አዘጋጁ። ነጋሪት፣ እምቢልታ፣ እንዚራ፣ መሰንቆና ከበሮ ተመታ። አገሪቱ በደስታና በልልታ ድምፅ ተመላች። ወደ ቤተ መቅደሱ ውስጥም አስገቡት። በካህኑ በሳዶቅና የንጉሥ ሰለሞን የኃይል አዛዥና ካህን በሆነው በኢዮአሳፍ መንግሥት ተሰጠው። ከእግዚአብሔር ቤትም ወጣ። ስሙን ዳዊት ብለው ሰየሙት። ቀዳማዊ ምኒልክ በኢየሩሳሌም ከአባቱ ጋር 3 ዓመት ኖረ። በዚህ ወቅት በሊቀ ካህናቱ በሳዶቅ መምህርነት ምኒልክ ሕገ ኦሪትን፣ ሕገ መንግሥትንና የዕብራይስጥን ቋንቋ ተማረ። ከንጉሡ ልጅ ጋር ወደ ኢትዮጵያ እንዲሄዱ የታዘዙ የእስራኤል የበኩር ልጆች ግን ከሀገራቸውና ከወገናቸው ይልቁንም ከታቦተ ጽዮን ተለይቶ መሄዳቸው እጅግ አሳዝኗቸው ነበርና የካህናቱ ልጆች ለብቻቸው ተሰባስበው መቤታችን ጽዮንን ልንተዋት እንዴት እንችላለን? ለሷም ተሰተናልና ምን እናድርግ ብለው ተማከሩ። የካህኑ የሳዶቅ ልጅ አዛርያስም ታቦተ ጽዮንን ከመንበሯ ማንም ሳያውቅብን እንውሰዳት የሚል ሐሳብ በማቅረቡ ሁሉም በዚያ ሐሳብ ተስማሙ። በተለይ የቤተ መቅደሱ ቁልፍ በሱ እጅ ያለ በመሆኑ ይህን ለማድረግ እንደሚችሉ ሁሉም አመኑበት። የታቦተ ጽዮን ወደ ኢትዮጵያ መምጣት በፈቃደ እግዚአብሔር እንደሆነ ክብረ ነገሥት ላይ እንዲህ የሚል ቃል ሰፍሯል። የእግዚአብሔር መልአክ ለአዛርያስ ደግሞ ታየው፣ በላዩም ላይ እንደ እሳት ምሰሶ ወጣ፣ በብርሃኑም ቤቱ ተመላ። አዛርያስንም አስነስቶ ቁም፣ ጽና፣ ወንድምህን ኤልሚያኖስን አብሳን ማክሬንም አንቃ፣ እነዚህን የጽላት እንጨቶች ውሰዱ፣ እኔም የቤተ መቅደሱን በሮች እከፍትልሃለሁ። የእግዚአብሔርንም ታቦተ ሕግ ውሰዳት፣ እኔም ለዘላለም ከእርሷ ጋር እንድኖርና በአያያዟ መሪ እንድሆንልህ ከእግዚአብሔር ታዝዣለሁ አለው። እነዚያንም ጽላት ያዙ፣ ወደ እግዚአብሔር ቤትም ሄዱ። ከውስጥ እስከ ውጭ በሮች ሁሉ ክፍት ሆነው አገኙ። የበሮቹም መከፈት የእግዚአብሔር ታቦተ ሕግ እስካለችበት ድረስ ነበር። ያን ጊዜም የእግዚአብሔር መልአክ ይጠብቃት ነበርና እንደ ቅስበት ዓይን ተነሳች። እግዚአብሔር ባይፈቅድ ግን ባልተነሳች ነበር። 4ቱም አነሷትና ወደ አዛርያስ ቤት አስገቧት። ወደ እግዚአብሔር ቤትም ገቡ። በጽዮንም ማስቀመጫ እንጨቶችን አገጣጠሙ። እንጨቶቹንም በጽዮን ልብሶች ሸፈኗቸው። ቀዳማዊ ምኒልክ አባቱ ሶሎሞን ተሰናብቶ ወደ አገሩ ሊሄድ በዝግጅት ላይ በነበረ ጊዜ በኢየሩሳሌም የነበረውን ሽብርና ትርምስ ክብረ ነገሥት እንዲህ ተርከዋል። ሰረገላዎቹ ሁሉ ተጫኑ፣ አለቆች ሁሉ ተነሱ፣ ነጋሪት ተመታ፣ አገሪቱም ጮኸች፣ ጎልማሶች ደነፉ፣ ግርማም ጋረዳት፣ ጸጋም ከበባት።
የእስራኤል ጀግኖችና የመኳንንቱ ልጆች ስለተነሱ ሽማግሌዎች ዋይ ዋይ አሉ። ሕፃናት ጮሁ። ባልቴቶችና ደናግላንም አለቀሱ። በእነሱ ምክንያት ግርማዋ ስለተወሰደባት እንጂ አገሪቷ የምታለቅሰው ስለ እነርሱ ብቻ አይደለም። ታቦተ ጽዮን ከእነርሱ እንደተወሰደች በግልጽ ባያውቁም በልባቸው አልሳቱም ነበርና እግዚአብሔር የግብፅን የበኩር ልጆች በገደለ ጊዜ እንደነበረው አይነት መሪር ለቅሶን አለቀሱ። ንጉሥ ሶሎሞን በሁኔታው ደነገጠ። የንጉሡን ክፍል መጋረጃ ከፍቶ አገሩ በሙሉ እነሱን እየተከተለ የእናቱን ጡት እንዳስተውትና እናቱ ጥላው እንደሄደች ሕፃን ሲያለቅስ ተመለከተ። የሚሄዱት ሰዎች ግርማቸውን ባየ ጊዜ ደንግጦ ተንቀጠቀጠ። አንጀቶቹ ታወቁ። እንባውም በልብሱ ላይ እንጠባጠብ ነበር። እሱም ይህ ልጅ በመሄዱ የአገሩን ግርማ ስለገፈፈ የበኩር ልጆቹን ይዞ ስለተንቀሳቀሰ ክብር ያልፋለች፣ የመመኪያ ዘውድም ወድቃለች፣ ሆዴም ተቃጥላለች፣ ወየውልኝ አለ። ከእስራኤል የመኳንንት ልጆች የካህናትና የሊቀ ካህኑ የሳዶቅ ልጅ አዛርያስ እንዲሁም ከሌዋውያን ወይንም ከካህናቱ ወገን ብዙ ሕዝብ ከ12ቱ ነገደ እስራኤል የተውጣጡ በጠቅላላው 12,000 ሕዝብ የንጉሡን ልጅ ቀዳማዊ ምኒልክን ተከትሎ ወደ ኢትዮጵያ ጉዞ ጀመረ። በቅዱስ ሚካኤል መሪነት መንገዳቸውን ጀመሩ። ክንፉን ዘርግቶ እንደ የብስ አድርጎ አስኬዳቸው። በየብሱም ደመናውን ሰንጥቆ ከፀሐይ ትኩሳት ጋርዶ እየሰወረ ወሰዳቸው። ሰረገላቸውን የሚስበው አልነበረም። ከምድር አንድ ክንድ ያህል ከፍ ብለው ይሄዳሉ። ሰዎቹም፣ ፈረሶቹም፣ በቅሎቹም፣ የግመል ባዝራዎቹም ቢሆኑ ከተጫኑትም ሁሉ አንድ ስንዝር ያህል ከፍ ይሉ ነበር፣ ታቦተ ጽዮን ከእነርሱ ጋር አለችና። የእስራኤል ልጆችም የ13 ቀናት መንገድ በአንድ ቀን ከደረሱ በኋላ ለንጉሥ ለምኒልክ መታገስ ትችል እንደሆነ ምስጢር እንንገርህ አሉት። እሱም እችላለሁ፣ እስከ ዕለተ ሞቴም አልናገርም አላቸው። እነሱም ፀሐይ ከሰማይ ወረደች፣ በሲናም ለእስራኤል ተሰጠች፣ ከሙሴ እስከ እሴይ ዘር ድረስ ለአዳም ዘር ሁሉ መድኃኒት ሆነች፣ እነሆ በእግዚአብሔር ፈቃድ በአንተ ዘንድ ናት። ይህም በእግዚአብሔር ፈቃድ እንጂ ከእኛ የተደረገ አይደለም። እኛ ፈቀድን፣ እግዚአብሔር ፈጸመ። እኛ ተስማማን፣ እግዚአብሔር አሰመረልን። እኛ ተናገርን፣ እግዚአብሔር ሠራ። እኛ አሰብን፣ እግዚአብሔር ግን እውነት አደረገው። ዛሬም እግዚአብሔር አንተን መረጠ፣ አገርህንም ወደደ። ይኸውም ለእግዚአብሔር ታቦተ ሕግ ለቅድስቲቱና ለሰማያዊቷ ጽዮን አገልጋይ ትሆን ዘንድ ነው። የአምላክህን የእግዚአብሔርን ፈቃዱን ብታደርግ ትእዛዙን ብትጠብቅ እሷ እስከ ዘላለም ለአንተ ከአንተም በኋላ ለዘርህ መሪ ትሆንሃለች። አንተ ብትሻ እሷን ለመመለስ አትችልም። አባትህ ቢሻም ሊወስዳት አይችልም። እሷ ራሷ ወደምትሻበት ትሄዳለችና ካልወደደች ከመንበሩ አትነሳም። እነሆ እሷ እናታችን፣ መድኃኒታችን፣ መጠጊያችን፣ መማጠኛችን፣ ክብራችንና የመድኃኒታችን መልሕቅ ናት አሉት። ከዚያም ታቦተ ጽዮንን ባሳዩት ጊዜ ደነገጠ። ሁለቱን እጆቹን ደረቱ ላይ አድርጎ በሰማይ የምትኖር ቅድስቲቷን ሰማያዊቷ ጽዮንን እናይ ዘንድ እኛን የተጣልን የተናቅንን ሕዝቦችን በእውነት በቸርነት ታስበናለህ? አቤቱ ስለ ሠራህልን መልካም ሥራ ሁሉ ምን እንከፍልሃለን? በምድር ምስጋናውን እናውቅ፣ ለልዕልናውም እንሰግድ ዘንድ በእሱ ዘንድ እምንታት ሳለን በጸጋው ክብርና ምስጋናን አሰበን። ለምርጦቹ ቸር ነውና እስከ ዘላለሙ ምስጋና ለእርሱ ይሁን አለ ቀዳማዊ ምኒልክ።
ታቦተ ጽዮን ከነርሱ ጋር መሆኗን ተጓዦቹ እንዳወቁ እንዚራና ነሱ ከበሮችና ነጋሪቶች ተመቱ መለከቶችም ተነፉ በዝማሪያቸው ቃል የግብጽ ምድር ፈጽማ ታወከች የግብጽ ጣዖታትም ተንቀጠቀጡ ታቦተ ጽዮን እንደ ፀሐይ ታበራ ነበርና ከግርማዋ ኃይል የተነሳ ይቀልጡ ነበር የኢትዮጵያ ወራጃዎች ሁሉ በደስታ ተዋጡ ኢየሩሳሌም ላይ ያዘን ደመና ደመነ ካህኑ ሳዶቅ ወደ ንጉሥ ሶሎሞን በተመለሰ ጊዜ ሲተክዝ አገኘው ንጉሡም የተከዘበትን ነገር ለካህኑ ሳዶቅ ነገረው ንግሥተ ሳባ በመጣች ወቅት በሌሊት እንዲህ አይቼ ነበር በኢየሩሳሌም ዋልታ እንደቆምክ በይሁዳ አገር ከሰማይ ፀሐይ ወረደች እጅግም አበራች ቆይታም ጠፋች በኢትዮጵያ ሀገርም አበራች ሁለተኛም ያቺ ፀሐይ ወደ ይሁዳ አልተመለሰችም ካህኑ ሳዶቅ ይህንን እንደሰማ ደንግጦ ወደ ቤተ መቅደሱ ገሰገሰ መብራት ይዞ ወደ መቅደሱ ውስጥ ታቦተ ጽዮን ወዳለችበት ቦታ ፈጠነ አዛርያስ በጽዮን ልክ ከመሰለው ከጥርብ እንጨት በቀር ምንም አላገኘም ይህን አይቶ በፊቱ በምድር ላይ ወደቀ ነፍሱን ፈሰሰች በድንጋጤ እንደ በድን ሆነ ወሬው ለንጉሥ ሶሎሞን በደረሰው ጊዜ በቁጣ ተነሳ ሊፈልጋቸው ሄደ የታቦተ ጽዮን መወሰድ በተሰማ ጊዜ የቀሩት የእስራኤል ልጆች ከተማዋን የለቅሶ ቤት አስመሰሏት ንጉሥ ሶሎሞን ሊደርስባቸው እንደማይችልና የሆነው በፈቃደ እግዚአብሔር መሆኑን ሲረዳ ወደ ቦታው ተመለሰ ወደ ድንኳኑም ገብቶ አቤቱ የቃል ኪዳንህን ታቦት በዘመኔ ከኛ ተወስዳታለህ ሲል የመረረ ለቅሶን አለቀሰ ንጉሥ ሶሎሞን ወደ ኢየሩሳሌም እንደተመለሰ ከኢየሩሳሌም ሽማግሌዎች ጋር በእግዚአብሔር ቤት ውስጥ መሪር ለቅሶን አለቀሰ ከሐዘናቸው ከተጽናኑ በኋላ ሽማግሌዎቹም ተነሱና ንጉሡን ጌታችን ሆይ ስለዚህ ነገር አትዘን እግዚአብሔር የፈቀደው ቦታ ካልሆነ በቀር ታቦተ ጽዮን እንዳትቀመጥ አውቀናልና ከመጀመሪያው እስከ መጨረሻውም ቢሆን ያለ ፈቃደ እግዚአብሔር ይሆን የለም እኛ ግን እግዚአብሔር ከወደደ በእኛ ዘንድ ኢየሩሳሌም ውስጥ አንተ የሰራህልን የእግዚአብሔር ቤት አለች ልብህን አታሳዝን በማለት አረጋጉት ንጉሡም ለሽማግሌዎቹ ክብራችን ፈረሰ እግዚአብሔር ተዋቸው ብለው ያልተገዘሩት ወገኖች አሕዛብ በእኛ ላይ እንዳይመኩ ተዉት ከእንግዲህ በኋላ ለሌሎች ወገን አትግለጹ አላቸው ሽማግሌዎቹም ለሰሎሞን መለሱለት የአምላክህ የእግዚአብሔር ፈቃድ ይሁን እኛም ከቃልህ አንወጣም ታቦተ ጽዮን ከእኛ እንደተወሰደች ለሌላ ሕዝብ አንናገርም በማለት ቃል ተጋቡ ኢየሩሳሌም ላይ የሐዘን ደመና ጠላ ከተማዋን ብቸኝነት ዝምታ ወረራት ክብራቸው የአምላካቸው መገለጫ ሕይወታቸው ተለይታባቸዋለችና የእግዚአብሔር ነቢይ ሙሴ ከእግዚአብሔር ታዞ ከግራር እንጨት የሠራው ታቦት ነበር እርዝመቱ 125 ወርዱ 75 ቁመቱ 75 ሳንቲሜትር የሆነ በወርቅ የተለበጠ መክደኛው ከወርቅ የተሠራ ታቦት በላዩ ላይ ሁለት ኪሩብ ተቀርጸዋል የታቦቱ አገልግሎት 10ቱ ቃላት የተጻፈባቸው የሁለቱ ጽላት ማደሪያ ነው በዚህ እግዚአብሔር ከእስራኤል መሪዎች ጋር ይነጋገር ነበር ታቦቱ እግዚአብሔር ከሕዝቡ ጋር የመኖሩ ምልክት ነበር ሙሴ ከእግዚአብሔር ታዞ የሠራውን ይህን ታላቅ ታቦተ ምስጢር በመገናኛ ድንኳን ውስጥ ያኖረው ነበር እስራኤላውያኑ በሄዱበት ሁሉ ከፊት ያስቀድሙታል ባረፉበት ከፍ ባለ በምኩራብ ውስጥ አኑረው በሌዋውያኑ አማካኝነት በተመረጡት የእግዚአብሔር ሰዎች ከእግዚአብሔር ጋር ይነጋገሩበት ነበር እስራኤል በኢያሱ ዘመነ ምግብና ዮርዳኖስን ሲሻገሩ ኢያሪኮን ሲዞሩ ካህናቱ ተሸክመውት ሕዝቡ በሆታና በእልልታ እያጀበው ለእግዚአብሔር እየዘመሩ በታቦቱ ለተገለጸው ይሰግዱ ነበር ታቦቱ የእግዚአብሔር መገለጫ ስለነበር በጠላቶቻቸው ላይ ብዙ ተአምራትን ያደርግላቸው ነበር
ታቦቱን ያልተገባ ሰው ሲነካው ክህነት የሌለው ሰው ሲቀርበው በድፍረቱ ይቀሰፋል። እስከ ንጉስ ዳዊት ድረስ በመገናኛ ድንኳኑስ ኖሯል። ንጉስ ሶሎሞን ቤተ መቅደስን አሰርቶ በቤተ መቅደስ አስቀመጠው። ከሶሎሞን በኋላ የታላቅ ምስጢር እግዚአብሔር ከሕዝቡ ጋር የመኖሩ ምልክት ታቦተ ጽዮን በኢየሩሳሌም እንዲቀመጥ እግዚአብሔር አልፈቀደም። ሶሎሞን ሳያውቅ የካህናቱ ልጆች እግዚአብሔር ባወቀ ይህን ታላቅ የዓለም ምስጢር የክብር መገለጫ እግዚአብሔር ለሕዝቡ ይቅርታን የሚያወርድበትን መንገድ ታቦተ ጽዮንን ከኢየሩሳሌም አወጡ። ለእስራኤልና ለቀረው ዓለም አስቸጋሪ ምስጢር የማይፈታ እንቆቅልሽ ሲሆንባቸው፣ ለኢትዮጵያውያን ግን ምስጢር አልነበረም የእግዚአብሔር ታቦተ ሕግ። ከጥንት የታሰበ የእግዚአብሔር ፈቃድ ሆኖ ለዘመናት ጸጥታ ባለበት አካባቢ ማንም በማያስበው ስፍራ እርኩሰት ከራቀበት በተራራማዎቹ ሀገር ከኢትዮጵያ ወንዞች ማዶ ሊያኖረው አሰበ። ኢትዮጵያውያን ይህን ድንቅ ስጦታ የአምላካችንን መገለጫ የታቦተ ጽዮን ጠባቂዎች እንድንሆን ቀድሞ አዘጋጅቶናል። ልጇ ምኒልክ በሰላም ወደ ኢትዮጵያ በደረሰ ጊዜ እናቱ ንግሥተ ሳባ መኳንንቱንና ሕዝቡን አስከትላ ደብረ ማክዳ አክሱም ዛሬ ቤተ ጊዮርጊስ ከሚባለው ቦታ ላይ ደማቅ አቀባበል አደረገችለት። ከሁሉም ሕዝቡን ያስደነቀውና ንግሥቲቷን ያስደሰታት ነገር ጽላተ ሙሴን ይዞና ተመልሶ መምጣቱ ነበር። ወዲያው እኔ በሕይወት እያለሁ ልጄን ማንገስ አለብኝ ብላ ከመሳፍንቱና ከመኳንንቱ ጋር መክራ ምኒልክን አነገሰችው። ንግሥተ ሳባ በኢትዮጵያ ለአርባ ዓመታት ገዝታለች። ቀዳማዊ ምኒልክ የእናቱን መንግሥት ወርሶ 25 ዓመታት በኢትዮጵያ ነግሷል። ታቦተ ጽዮን ከኢየሩሳሌም ከሰለሞን ቤተ መቅደስ ወጥታ መጣ በኢትዮጵያ በምኩራብ ውስጥ ለዘመናት ተቀምጣለች። ከኢየሩሳሌም በመጡ ከ12ቱ ነገደ እስራኤል በተመረጡ የመኳንንቱና የካህናቱ የበኩር ልጆች የኦሪትን መስዋዕት ያደረሱ ለታቦተ ጽዮን ክብር የሚገባውን እየፈጸሙ ከኢትዮጵያውያን ጋር በኢትዮጵያውያን ሥርዓት በኦሪት እምነት በታቦተ ጽዮን እስራኤላውያኑና ኢትዮጵያውያኑ አንድነት ፈጥረው ኖሩ። ታቦተ ጽዮንን ብለው ሀገር አቋርጠው ባህር ተሻግረው የመጡ እስራኤል በኢትዮጵያ ቀሩ። ከዘመናት በኋላ ጌታችን ኢየሱስ ክርስቶስ ለሰው ልጆች የሰጠው የማዳን ተስፋ ቃል ሲቀርብ በኢትዮጵያ በባዜን ዘመነ መንግሥት 5500 ዘመን ፍጻሜ ሲሆን ኢየሱስ ክርስቶስ ከመቤታችን ተወልዶ ሰው ሆነ። በክርስቶስ መወለድ በአዲስ ኪዳን ሥርዓት ዓለም ከሕገ ኦሪት ወደ ሕገ ወንጌል ተሻገረች። በኦሪት ጥላነት በተተነበየው ትንቢት በተመሰሉት ምሳሌያት በክርስቶስ ወንጌል በማዳኑ ሥራ በአዲስ ሕይወት አዲስ ኪዳን በ34 ዓመተ ምሕረት በሐዋርያው ፊልጶስ ስብከት በጃንደረባው አማካኝነት ኢትዮጵያ ክርስትናን ተቀበለች። የወገኖቹ የመጀመሪያ ሐዋርያ የሆነው የንግሥት እንዳኬ ጃንደረባ ወይንም በጅሮንድ ከሐዋርያው ፊልጶስ የሰማውን ስብከት በኢትዮጵያ በማስተማር የክርስትናን ዜና በቤተ መንግሥትና በአካባቢው አዳረሰ። ኦሪትን መሠረት አድርጋ የትንቢቱን ፍጻሜ ይዛ ወንጌልን ተቀበለች። መቅደሰ ኦሪት በወንጌል በክርስቶስ መገለጥ ወደ ቤተ ክርስቲያንነት ተሻገረች። ይህ የሆነው በአቡነ ሰላማ ከሳቴ ብርሃን ነበር። አባ ሰላማ በኢትዮጵያ የተሾመ የመጀመሪያው ጳጳስ ነው። ሜኖፒዮስ የተባለ ግሪካዊ ክርስቲያን ነጋዴ ከሁለቱ ልጆቹ ጋር ሶሪያ ከምትገኘው ከጢሮስ ተነስቶ በመርከብ ወደ ህንድ ይጓዝ ነበር።
ታላቁ ፍሬምናጦስ ታናሹ ደግሞ ኤድሲዮስ ይባላሉ። እዚህ ነጋዴ ልጆች የሚጓዝበትን መርከብ ወደ አፍሪካ ጠረፍ ጫፍ በማስጠጋት በቀይ ባህር አዶሊስ አካባቢ አቁመው ሳለ የባህር ዘራፊዎች በርሱና በልጆቹ ላይ አደጋ ጥለው አባታቸውንና የጀልባዋን ቀዛፊዎች ገለው ሀብታቸውን ዘረፉ። ከሞት የተረፉት ሁለቱ ልጆች ብቻቸውን ሆነው ዛፍ ስር ያለቀሱ ሲጸልዩ መንገደኞች አገኙአቸውና ለአክሱም ንጉስ ምርኮ አመጣንልህ ብለው አስረከቡት። ደምግባታቸው ያማረ እነዚህ ሁለት ልጆች የአክሱም ንጉስ ታዜር በቤተ መንግስቱ ውስጥ ከሁለቱ መንተያ ልጆች ከአብርሃና ከአጽባ ጋር እንዲያድጉ አደረገ። በሊቀ ካህናቱ በእንበረም መምህርነት ቤተቀጢን በተባለው እንግዳ ማረፊያና ትምህርት ቤት ግዕዝና ሌሎች ትምህርቶችን ከመንትያዎቹ ከአብርሃና ከአጽባ ጋር ለሰባት ዓመት ተማሩ። በጥበብ የበሰሉ በአእምሮ የገለመሱ መሆናቸውን ያየው ንጉሡ ፍሬምናጦስን የግምጃ ቤት ኃላፊና የጽፈት ሚኒስትር ኤድሲዮስን ጋሻ ጃግሬ ያደረጋቸው። ንጉሥ ታዜር ሲሞት ሁለት ወጣቶች ነጻ ወጡ። ከወደዱ ወደ ሀገራቸው መሄድ እንደሚችሉ ተነገራቸው። ነገር ግን መንግሥቱን የተረከበችው ንግሥት ሐይዋ በመንግሥቱ ሥራ እንዲረዷት ስለ ጠየቀቻቸው እዚያ ሰነበቱ። ታላቁ ልጅ ፍሬምናጦስ ለሃይማኖቱ ቀናይ ነበርና በኢትዮጵያ ጃንደረባ የተሰበከውን ክርስትና ይበልጥ አስፋፋው። አብርሃና ጽባ በአባታቸው ፋንታ ሲነክሱ በ325 ዓመተ ምህረት ጳጳስ ከእስክንድርያ ያመጣላቸው ዘንድ ፍሬምናጦስን ወደ ግብጽ ላኩት። ፍሬምናጦስ እስክንድርያ የደረሰው ለእስክንድሮስ ለኒቀያ ጉባኤ ሄዶ በነበረበት ጊዜ ነበርና በእስክንድርያ ትምህርት ቤት ክርስትናን እየተማረ ጠበቀው። ለእስክንድሮስ ከኒቀያ ከተመለሰ በኋላ ወዲያው ስላረፈ መንበሩን ሐዋርያው አትናቴዎስ ተረከበ። ፍሬምናጦስ ለኢትዮጵያ ጳጳስ እንዲያመጣ መምጣቱን ሲነግረው ሐዋርያው አትናቴዎስ ጥያቄውን ተቀብሎ ስለ ኢትዮጵያ በሚገባ ጠይቆ ተረዳ። ካህናቱን ሰብስቦ ጉባኤ አደረገ። ጉባኤው ለኢትዮጵያ ጳጳስ የሚሆን የሀገሪቱን ቋንቋ የተረዳ የሕዝቡን ባህል ጠንቅቆ የሚያውቅ በነገሥታቱና በሕዝቡ ዘንድ የሚወደድ ተቀባይነት ያለው ለጵጵስና የሚመጥን ካንተ ሌላ የለም ብሎ ወሰነ። ለፍሬምናጦስ ሥርዓተ ቤተ ክርስቲያንን በሚገባ አስተምረው ኤጲስቆጶስ ዘአክሱም ለመላው ኢትዮጵያ ብሎ አትናቴዎስ ሾመው። ፍሬምናጦስ የመጀመሪያው የኢትዮጵያ ጳጳስ አቡነ ሰላማ ከሳቴ ብርሃን ተብሎ ተሾመ። ለኢትዮጵያ ቤተ ክርስቲያን ታሪክ አቡን የሚለው ማረግ ሕዝቡ ለመጀመሪያ ጊዜ የሰጠው ለፍሬምናጦስ ነው። ብርሃናዊ በሆነው የስብከት ወንጌል ሥራው እውነት የሆነ ወንጌልን ገላጭ ነበርና ከሳቴ ብርሃን ብርሃን ገላጭ ተብሎ ተጠርቷል። ፍሬምናጦስ ወደ ኢትዮጵያ ከተመለሰ በኋላ በኢትዮጵያ የክርስቲያን መንግሥት እንዲመሠረት አደረገ። ከእስክንድርያው ፓትርያርክ ከአትናቴዎስ የተማረውን የተዋህዶን እምነት መሠረት በማድረግ ክርስትናን የመስበክ ወንጌልን የማዳረስ ሥራ ጀመረ። ለስብከተ ወንጌል ተግባሩ እንዲረዳው ሊቀ ካህናትን በረምን አጥምቆ ሕዝበ ቅዱስ በሚል ስም በረዳትነት እንዲያገለግለው ኤጲስቆጶስ አድርጎ ሾመው። አቡነ ሰላማ ወይንም ፍሬምናጦስ ከስብከተ ወንጌል ተግባር በተጨማሪ ከቅዱሳት መጻሕፍት ለቤተ ክርስቲያን አገልግሎት የሚውሉ መጻሕፍትን ወደ ግዕዝ ቋንቋ ተርጉሟል። ከሳባውያን ፊደል በተሻሻለው የግዕዝ ፊደል ከቀኝ ወደ ግራ የመጻፍን ልምድ አስቀርቶ ከግራ ወደ ቀኝ እንዲጻፍ አድርጓል። ፍሬምናጦስና ሊቀ ካህናቱን በረም ከነገሥታቱ ጋር በመላው ሀገሪቱ እየዞሩ ተክተው በማስተማር ከአዛብና ከአይሁድ ወገን ብዙዎችን ወደ ክርስትና እምነት መልሰዋል።
ዛሬ ከሁለት ሺህ ዓመታት በኋላ አባ ሰላማ ከሳቴ ብርሃን የቀደሰበት በግሪክ ቋንቋ የተጻፈ የቅዳሴ መጽሐፍ በተድባበ ማርያም ቤተ ክርስቲያን ይገኛል። ለ15 ዓመታት ያህል ኢትዮጵያን ያስተዳደሯት መንትያዎቹ ወንድማማቾች ነገስታት አብርሃና ጽብሃ በኢትዮጵያ ለመጀመሪያ ጊዜ ባለ 12 መቅደስ ቤተ ክርስቲያን እጅግ በሚያስደንቅ መልኩ የሰሩት በአክሱም ነው። ጻድቃኑ ነገስታት አብርሃና ጽብሃ ትምህርተ ወንጌልን እያስፋፉ በአክሱም ቤተ መንግስታቸው ሳሉ አንድ ቀን ጌታችን ኢየሱስ ክርስቶስ እልፍ አላፍት መላእክትን አስከትሎ አክሱም ላይ ማይኮክ በሚባለው ተራራ ላይ ቆሞ ተገለጸላቸው። በዚህ ስፍራ ላይ የምመሰገንበት ቤቴን ቤተ መቅደሴን አንጹ ብሎ አዘዛቸው። ነገስታቱ አብርሃና ጽብሃ ብልሃተኞች የሆኑ አናጺዎችን እንጨት ጠራቢዎችን አክሱም ላይ እንዲሰበሰቡ አዋጅ አስነገሩ። በአዋጁ መሰረት ጥበበኞቹ ተሰባሰቡ። በ335 ዓመተ ምህረት የቤተ መቅደሱ ሕንጻ ተጀመረ። ቤተ መቅደሱ ውስጡን ዝግባ ሳንቃ ለበጡት። ከመሰረቱ ጀምሮ እስከ ጣሪያው ድረስ በዝግባ ጥርብ ለበጡት። በወርቅ በእንቁ ገበዛ አክሱምን አስጌጧት። ይሄ ባለ 12 ቤተ መቅደስ 72 ምሰሶዎች ነበሩበት። ለእያንዳንዱ ቤተ መቅደስ 5 ምሰሶዎችን አቁመው እብነበረዱን እንደ መንበር ቀርጸው በወርቅና በእንቁ ለብጠው በእመቤታችን ስም ባለ 12 መቅደስ ቤተ ክርስቲያንን ሰሩ። ይሄ ትልቅ ቤተ መቅደስ የ14 ዓመት ግንባታ ጊዜ ፈጅቶ በ349 ዓመተ ምህረት ተፈጸመ። የተሰራው ቤተ ክርስቲያን በአቡነ ሰላማ ከሳቴ ብርሃን ተባርኮ ታቦተ ጽዮን ካረፈችበት መቅደሰ ኦሪት አዲስ ወደ ተሰራው ቤተ ክርስቲያን አስገቡት። በዓሉን ለማክበር ከመላው ኢትዮጵያ ከአክሱም የተሰባሰቡ ታላላቅ ሹማምንት፣ ሽማግሌዎች፣ ካህናት፣ ሌዋውያን በከበሮ፣ በጸናጽል፣ በመሰንቆ፣ በመዝሙር፣ በበገና፣ በእምቢልታ፣ በነጋሪት፣ በመለከት፣ በእንዚራ፣ በቀንድ ጥሩምባ፣ በመዝሙር ቃና እግዚአብሔርን እያመሰገኑ ታቦተ ሕጉን አንግሰው ቅዳሴ ቤቱን አከበሩ። ከክርስቶስ ልደት በኋላ በ3ኛው ክፍለ ዘመን ለነገስታት መቃብር ክብር በሚሆን ሳቤ አክሱማውያኑ ከትልቅ ድንጋይ በመፈልፈል በፎቅ በመስኮት በበርና በመሳሰሉት ቅርጾች አስጊጠው ያሰሯቸው አስደናቂ ሐውልቶች ዛሬ ድረስ ቆመው የዓለማችን ድንቅ እይታ ሆነዋል። እንዴት ባለ ቅርጽ ማውጫ በምን አይነት ጥበብ ስር እንዳለው ዛፍ ከመሬት ስር ቀብረው ወደ ላይ ያቆሙት ሐውልት ዛሬም በድንቅነቱ ሕያው ታሪክ ሆኖ ይገኛል። እኒህ በአክሱም የቆሙ በስነ ሕንጻቸው ዓለምን ግራ ያጋቡ ሐውልቶች የመቆማቸው ምስጢር ስር እንዳለው ዛፍ ጠንክረው ከዘመን ዘመን ያለ መንገዳገዳቸው ምስጢር የታቦተ ጽዮን ኃይል ነው። ከዚህ ከታቦተ ጽዮን ኃይል ሌላ ምንም ኃይል እኒህን የድንጋይ ዛፎች ለዘመናት አያቆማቸውም። ከዓለም ተለይታ የዝምታ ድባብ በነገሰባት የጥንቱ ሕይወት የብሉይና የአዲስ ኪዳን መሠረት የተጣለባት የአባቶቻችን ሀገር የክርስትና መዲና አክሱም እጅግ ድንቅ ምስጢርን ይዛ የአምላክ የቃል ኪዳኑን ታቦት ሸሽጋ ዕለተ ምጽአትን ትጠብቃለች። ብዙዎችን ግራ ያጋባው ነገር ይህቺ በዓለም ከሚታይ ብርቅርቅ ነገር የራቀች አገር ኃጢአትና ርኩሰት ከሞላበት ተሸሽጋ ያለች ትንሽ መንደር እንደምን ለዚህ ታላቅ ምስጢር ማረፊያ ሆነች ነው ትንግርቱ። የነቢዩ ኢሳይያስ ምዕራፍ 18 የትንቢት ቃል ፍጻሜ ግን የዚህ ታሪክ መድረሻ ነው። በኢትዮጵያ ወንዞች ማዶ ላለች፣ ክንፍ ያላቸው መርከቦች ላሉባት፣
መልእክተኞቹን በባህር ላይ የደንገል መርከቦቹን በውሃ ላይ ለሚልክ ምድር ወዮለት። እናንተ ፈጣን መልእክተኞች ሆይ ወደ ረጅምና ለስላሳ ህዝብ ከመጀመሪያው አስደንጋጭ ወደ ሆነ ወገን ወደሚሰፍርና ወደሚረግጥ ወንዞቹም ምድራቸውን ወደሚከፍላት ህዝብ ይዱ። ኢትዮጵያም እጆቿን ወደ እግዚአብሔር ትዘረጋለች። በዚህ ታላቅ ምስጢር እጆቿን ወደ እግዚአብሔር የዘረጋች አገር እጆቿን ዘርግታ በለመነችው ልመና እግዚአብሔር ታቦተ ሕግ ወደ ኢትዮጵያ መጣ። አክሱም ሆና ኢትዮጵያን ለዘመናት እየባረከች ትኖራለች። የገነት ፈሳሽ ወንዝ የሚከባት ሀገር ኢትዮጵያ የብዙዎች ቅዱሳን መገኛና መጠጊያ በመሆኗ እግዚአብሔር ኢትዮጵያን መረጣት። እግዚአብሔር አይኖቻችንን በታቦቱ ላይ ብቻ እንዲሆኑ እንድንጠብቀውና የኛ እንዲሆን ሰጠን። የሰጠን ምንም ስለሌለን ነው። ያለን እርሱ ብቻ ነው። የሰጠን ስለወደደን ነው። ታቦቱ ከኛ ተለይቶ ቅድስና ወደሚረክሰው ዓለም እንዲወሰድ እግዚአብሔር አይፈቅድም። በታቦተ ጽዮን ኃይል ጠላቶቻችንን እያሸነፍን እንደ ቀደሙት እንደ እስራኤል ዘስጋ ኃይል እየሆነን እንድንኖር እግዚአብሔር የቃል ኪዳኑን ታቦት ሰጥቶናል። ከታቦተ ጽዮን ወደ ኢትዮጵያ መምጣት በኋላ በታቦተ ጽዮን አምሳል ከከበረ እንጨት ተቀርጾ የተዘጋጀና በጳጳስ የተባረከ ጽላት በእያንዳንዱ ቤተ ክርስቲያን እንዲኖር ተደርጓል። በቤተ ክርስቲያናችን ሕግ መሠረት ጽላት ባላረፈበት ታቦት በሌለበት ቤተ ክርስቲያን ውስጥ ሥርዓተ ቅዳሴ መፈጸም አይቻልም። ታቦተ ጽዮን የክርስትና መገለጫ፣ እግዚአብሔር በበረከት ለሚያት አገር ከጥንት ለታሰበች ምድር ሞገስና ማንነቷ ነው። በአብርሃና አጽብሃ ዘመን የተሠራው የመጀመሪያው የኢትዮጵያ ቤተ ክርስቲያን ባለ 12 ቤተ መቅደስ ለ600 ዓመት ብቻ ነበር የቆየው። በ9ኛው ክፍለ ዘመን የወዲት ጉዲት በአክሱም ነግሳ ይህንን ታላቅ ቤተ መቅደስ አቃጠለችው። አስቀድሞ አባቶች ንዋየ ቅድሳቱንና ታቦታቱን ይዘው ስለተሰደዱ የተወሰኑት ተረፉ። ከወዲት በኋላ የነገሰው አንበሳው ድም አክሱም ተመልሶ በአባቱ ዙፋን ተቀመጠ። ከዚህ ቀደም ዮዲት ከአክሱም አባራው ከሕዝቡ ጋር ሸሽቶ 40 የመከራ ዘመንን አሳልፎ ነበር። 40 ዓመት በቆየ ዮዲት ጥፋት የወደመውን ቤተ መቅደስ የተቃጠሉትን መጻሕፍት እያጻፈ የክርስትና ሃይማኖት እንዲስፋፋ እንደ ጥንቱ የያሬዳዊ ዜማ ብሉይና ሐዲስ በመጻሕፍት ቤት ተዘርግተው እንዲነገሩ ታወጀ። የተቃጠለውን የአክሱም ባለ 12 ታላቅ ቤተ መቅደስ ደግሞ ለማሰራት ፈቃደ እግዚአብሔርን ለመጠየቅ ከአባቶች ካህናት ጋር ንጉሡ አንበሳው ድም ሱባኤ ገባ። በእግዚአብሔር ፈቃድና ቸርነት የተቃጠለውን ቤተ ክርስቲያን መሠረት አስቆፍሮ ከ12ቱ ቤተ መቅደስ 5ቱን ቀንሶ ባለ 7 ቤተ መቅደስ አድርጎ በአክሱም እንደገና አነጸው። በወርቅና በእንቁ ለብጦ እንደ ፀሐይ እንዲያንጸባርቅ አደረገው። ለጽላተ ሙሴ መቀመጫ በወርቅ ያጌጠ ቤተ መቅደስ አሰራለት። ቅዳሴ ቤቱን አከበረ። ከብዙ የአገልግሎት ዘመን በኋላ ጥንተ ጠላታችን ዲያብሎስ የጥፋት መልእክተኞቹን አስነሳ። ከዮዲት በኋላ እንደገና ሌላ ጥፋት መጣ። የኢትዮጵያን የማንነት ታሪክ የሚያጠፋ፣ አክሱምን ለሁለተኛ ጊዜ የታሪክ አሻራዋን የሚፍቅ፣ በሰው ሰውኛ የተሰሩ የማይፈርሱ የሚመስሉ ታላላቅ አብያተ መቅደሶች ቢቃጠሉም ቤተ ክርስቲያን ግን እኒህን የሲኦል ኃይላት እያሸነፈች ለዘመናት ኖራለች ትኖራለችም። ከዮዲት ጥፋት በኋላ
አንበሳውድም በአክሱም ጽዮን ያሰራው ባለ ሰባት ቤተ መቅደስ በ1500 ዓመተ ምህረት በነገሱት በአጼ ልብነ ድንግል ላይ ተነስቶ የነበረው የጥፋት ሰው ግራኛ አመድ የአክሱም ጽዮን ማርያም ቤተ ክርስቲያንን አቃጠላት። የጥፋት ዘመን ሲመጣ ከራሳቸው ህይወት ይልቅ የቤተ ክርስቲያንን ሀብትና ነዋየ ቅድሳት ታቦታቱን እየተሸከሙ በተራራና በገደል በጸሎት የሚያሳልፉ አባቶቻችን በዚህም የመከራ ዘመን የተወሰኑትን ነዋየ ቅድሳት ሸሽገው ከጥፋት አዳኑ። እስከ አጼ ፋሲል ዘመነ መንግስት እስከ 1623 ዓመተ ምህረት የአክሱም ጽዮን ቤተ መቅደስ እንደፈረሰች ቆየች። በ17ኛው ክፍለ ዘመን በታላቅ ክብር ዛሬ ድረስ የሚታየውን እድሜ ጠገቡን ባለ 3 መቅደስ ቤተ ክርስቲያን አጼ ፋሲል የጎንደርን ዝነኛ ግንቦች ቅርጽ አስመስለው አሰሩት። ይቺ ቤተ ክርስቲያን ዛሬ ድረስ ትቀደሳለች። ከዚህ ጥንታዊ ቤተ ክርስቲያን ቀጥሎ በ1945 ዓመተ ምህረት በዘመናዊ አሰራር ወንዶችና ሴቶች በህብረት የሚያገለግሉበትን አዲስ ቤተ ክርስቲያን ግርማዊ ቀዳማዊ ኃይለ ሥላሴ ያሰሩ። በ1957 ዓመተ ምህረት ቅዳሴ ቤቱ ከበረ። ዛሬ ጽላተ ሙሴ ያረፈችበት ባለ አንድ ፎቅ ህንጻ ቤተ ክርስቲያንን ያሰሩት የቀዳማዊ ኃይለ ሥላሴ ባለቤት ቴጌ መነን ናቸው። በ1945 ዓመተ ምህረት ፎቁ የጽላተ ሙሴ ማረፊያ ሲሆን ምድር ቤቱ ደግሞ ከጥንት ጀምሮ ከነገስታት ከመኳንንት ከምእመናን የተበረከቱ ንዋየ ቅድሳት መጻሕፍት የነገስታት ዘውዶች አልባሳት ተቀምጠውበታል። የአክሱም ጽዮን ገዳም የኢትዮጵያ ገዳማትና አድባራት ቀደምትና የሁሉም አድባራት እናት ናት። ርዕሰ አድባራትና ገዳም አክሱም ጽዮን ማርያም በይበልጥ ኅዳር 21 ቀን በታላቅ ክብር ትከብራለች። ኅዳር 21 ቀን ታቦተ ጽዮን ዳጎን የተባለውን ጣዖት አንከትክታ የሰበረችበት ቀን መታሰቢያ ስለሆነ ይከበራል። ኅዳር 21 ቀን የንግሥተ ሳባ ልጅ ቀዳማዊ ምኒልክ ታቦተ ጽዮንን ይዞ አክሱም የገባበት፣ ንግሥተ ሳባም ስለ ታቦቷ ክብር ግብዣ ያደረገችበት ቀን ተብሎ ይከበራል። ኅዳር 21 ቀን ከክርስቶስ መወለድ በኋላ በዘመነ ክርስትና መንትያዎቹ ወንድማማቾች ነገሥታት አብርሃና ጽብሃ የመጀመሪያውን ባለ 12 መቅደስ ቤተ ክርስቲያን አሰርተው ታቦተ ጽዮንን ያስገቡበት ቀን መታሰቢያ ኅዳር 21 ቀን ይከብራል። የወዲትን ጥፋት ሸሽተው አባቶች ታቦተ ጽዮንን ይዘው ወደ ዘዋይ ደሴት ተሰደው ከወዲት የጥፋት ዘመን በኋላ ሀገር ሲረጋጋ ታቦቷን ከዘዋይ ደሴት ወደ አክሱም የመለሱበት ቀን በኅዳር 21 በታላቅ ክብር ይከበራል። በዚህ በኅዳር 21 ቀን ክብር ጽዮን እመቤታችን ቅድስት ድንግል ማርያም ትከብራለች። አማናዊት ጽዮን በኋላ ዘመን ለሰው ልጆች ሁሉ የተሰጠ ተስፋ የመዳናችን ምክንያት የተገኘው ከመቤታችን ከቅድስት ድንግል ማርያም ነው። ጽዮንም መቤታችን ቅድስት ድንግል ማርያም ናት። የታቦተ ጽዮን ማረፊያ የቅዱሳን ሀገር ኢትዮጵያ በታቦተ ጽዮን በረከት ቅዱሳን የሚሰደዱባት ሀገር ናት። 9 ቅዱሳን ወደ ኢትዮጵያ ሲመጡ ያረፉት አክሱም ነው። ታቦተ ጽዮን መንደር በ480 ዓመተ ምህረት 9 ቅዱሳን
የቢዛንታይን መንግስት በሃይማኖት ባደረሰባቸው የከፋ ስቃይና መከራ በእምነት ወደሚመስሏቸው ታቦተ ጽዮን ወዳረፈችበት ቅዱሳን ወደሚጠጉበት ወደ ኢትዮጵያ መጡ። ዘጠኙ ቅዱሳን አክሱም ሲገቡ ባጼ ካሌባያት ዳግማዊ አላሜድና የከተማዋ ነዋሪ ህዝብ በፍቅር ተቀበላቸው። ንጉሱ ኢትዮጵያን እንደ ትውልድ አገራቸው በመቁጠር መንፈሳዊ ተግባራቸውን በሰላም እንዲያከናውኑ ፈቀደላቸው። ዘጠኙ ቅዱሳን ወደ ኢትዮጵያ ሲሰደዱ ግረመንገዳቸውን ግብጽ አባ ጳቁሚስ ገዳም ገብተው ነበርና እዚያ የተማሩትን የመንኩስና ህይወት በኢትዮጵያ ውስጥ መኖር ጀመሩ። ዘጠኙ ቅዱሳን የህዝቡን ቋንቋ ባህል ካጠኑ በኋላ ከአክሱም ተነስተው ወደ ኢትዮጵያ አውራጃዎች ሁሉ ገቡ። የክርስቶስን ወንጌል እየሰበኩ የመንኩስናን ትምህርት አስተማሩ። ቀደም ሲል በአባ ሰላማ ይታወቅ የነበረው የመንኩስናን ህይወት በዘጠኙ ቅዱሳን ይበልጥ ሰፋ። አባንጦስ በገዳም አስቄጥስ የመሰረተውን መንኩሶ በምነና በበረሃ በዋሻና በገዳም የመኖር ስርዓት በኢትዮጵያ ተስፋፋ። ዛሬ አክሱምና አካባቢዋ የሚታዩት በመላው ኢትዮጵያ የሚታወሱት ገዳማት የዘጠኙ ቅዱሳን አባቶች መሰረት አለበት። በአክሱም በስተሰሜን የቀበሮ ተራራ ወደ ተባለው ቦታ ሄደው ለጣዖት አምላኪዎች ወንጌልን እንዳስተማሩ ገዳም እንደመሰረቱ የሚነገርላቸው ከዘጠኙ ቅዱሳን አንዱ አባ ሊቃኖስ ናቸው። እጅግ ከፍተኛ ተራራ ወደ ነበረው ወደ ደብረ ዳሞ ሄደው ዙሪያው ገደል በመሆኑ መውጫ አልባ የሆነውን ታላቁን የደብረ ዳሞን ገዳም የመሰረቱት ደግሞ አቡነ አረጋዊ ወይንም አባ ዘሚካኤል ናቸው። ከአክሱም ጽዮን 70 ኪሎ ሜትር ርቀት ላይ የሚገኘው ይህ ታላቅ ገዳም በኢትዮጵያ ገዳማዊ ኑሮን ለመጀመሪያ ጊዜ በመመስረት በአቡነ አረጋዊ የተገደመ ገዳም ነው። ገዳሙ በሀገራችን የመጀመሪያ ስመጥር ገዳም ነው። በአክሱም ዙሪያ ከከተማዋ ወጣ ብሎ በደብረ ጰንጠሊዮን ይኖር የነበረውን ጣዖት አምላኪ ሕዝብ አስተምረው ያጠመቁና በኋላም በቦታው የነበረውን ቤተ ጣዖት አፍርሰውና ባርከው ወደ ቤተ ክርስቲያንነት በመለወጥ ስማቸው የሚጠራ ታላቅ አባት አባ ጰንጠሊዮን እዚያው አክሱም አካባቢ ይገኛሉ። በስማቸው የሚጠራውን ገዳም እንደ አባ ጰንጠሊዮን ወይንም ደብረ ጸማትን የመሰረቱ እኚህ ታላቅ አባት ቀንቀን ወንጌል ሲሰብኩ ወይንም ሲያስተምሩ ውለው ሌሊት ሌሊት ደግሞ ለመጸለይ ባዘጋጁት ጉድጓድ ውስጥ እየቆሙ 40 ዓመት ጸልየዋል። ደብረ ጸማት ማለት እጅግ በጣም አስጨናቂና አስቸጋሪ የሆነ የጸሎት ጉድጓድ ወይንም ዋሻ ማለት ነው። አጼ ካሌብ መንግስቱን ለልጁ ለገብረ መስቀል ካወረሰ በኋላ መንኩሶ ከወዳጁና ከመንፈስ አባቱ ከአባ ጰንጠሊዮን ጋር በብህትውና ኖሮ ሲሞትም ስጋው ያረፈው በዚሁ ገዳም ነው፣ በእንደ አባ ጰንጠሊዮን ገዳም። ሕዝቤ ብሎ እግዚአብሔር ከጠራቸው ከእስራኤላውያኑ ይልቅ እግዚአብሔር ኢትዮጵያን ይፈልጋል። በእግዚአብሔር መንፈስ በቅዱሳኑ የተጻፈው መጽሐፍ ቅዱስ የእስራኤል ልጆች ሆይ እናንተ ለኔ እንደ ኢትዮጵያ ልጆች አይደላችሁም ብሏቸዋል። ኢትዮጵያዊነት ከእስራኤል በላይ ነው። በኦሪት ዘመን በእስራኤል የነበረች ፀሐይ ወደ ኢትዮጵያ ወጣ፣ በአክሱም ላይ እያበራች ነው። እስራኤላውያኑ በበረሃ ሲጓዙ ከፊት እየቀደመ መንገድ የሚመራቸው
ከኋላ ጠላቶቻቸውን ድል የሚያደርጉበት መፈራትና መከበር ያተረፈላቸው የታቦተ ጽዮን ምስጢር በኢትዮጵያ ነው ያለው። ኢትዮጵያና ኢትዮጵያዊነት ከዓለም ሁሉ የላቀ በእግዚአብሔር የተመረጠ ክብር ነው። ከስልጣኔ ወደ ኋላ መቅረት፣ ረሃብና ቸነፈር፣ የሥጋ የሆነ ድህነት በመንፈስ ካለን ሀብት ጋር አይወዳደርም። በሥጋ የሌለን ሀብት በእግዚአብሔር መንፈስ ዓለም የሌለው ታላቅ የነፍስ ሀብት የእግዚአብሔር ጸጋ ከኛ ጋር ነው። የታቦተ ጽዮን በረከት፣ የቅድስ ድንግል ማርያም የአስራት ሀገር ኢትዮጵያ በእግዚአብሔር በረከት የጠገበች፣ በቅዱሳን ጸሎት የታጠረች የእምነትና የክርስትና ሀገር ናት ኢትዮጵያ። የዚህ መገለጫዋ ደግሞ የታቦተ ጽዮን ማረፊያ የአባቶቻችን ሀገር አክሱም ናት። የቃል ኪዳኑ ታቦት ማረፊያ ሀገር ኢትዮጵያ ለዘላለም ትኑር። የአባቶቻችን አምላክ እግዚአብሔር ይመስገን።